በጣም ታፈቅራለች። ከአንተ ጋር መሆን ነው የምትፈልገው። ወደፊት የትዳር አጋሯ እንድትሆን ትፈልጋለች። ነገር ግን እየወደደች እያፈቀረች ትተውሃለች። ለምን? ዛሬ እየወደደች እያፈቀረች ከአንተ ጋር መሆን እየፈለገች የምትለይህን ምክንያት ነው የምነግርህ። እነዚህ ነገሮች ባለማወቅ ወይም ደግሞ ልብ ባለማለት የምታደርጋቸው ነገር ግን የምትወድህን ሴት እንድታጣ እንድትተው የሚያደርጉ ነገሮች ናቸው። እስከ መጨረሻው አብረኸኝ ከቆየና በደንብ ከተከታተልከኝ የወደደችህን ሴት እንዳታጣ ማድረግ ትችላለህ። አብራችሁን ቆዩ። ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። እየወደደች እያፈቀረች የምትለይህን ምክንያት ነው የምነግርህ። ቪዲዮን ላይክ በማድረግ እስከ መጨረሻው በደንብ ተከታተል። አንደኛ፣ ስለ ወደፊት የማታስብ ከሆነ ከእርሷ ጋር ወደፊት ስለሚባለው ነገር ፕላን የማታደርግ ከሆነ ይሄ በጣም ትልቅ ምክንያት ነው። ምክንያቱም ደጋግሜ እንደምለው እኛ ሴቶች ወደፊት ስለሚባለው ነገር በጣም ነው የምንጨነቀው፣ በጣም ነው የምናስበው። ሁልጊዜ ነው የሚያሳስበን። በቃ ማግባት፣ መውለድ፣ ቤተሰብ መመስረት በቃ ስለምንፈልግ፣ ትልቅ ቦታ ስለምንሰጠው ወደፊት ስለሚባለው ነገር በጣም ያሳስበናል። አንተ ግን ወደፊትን የማታስብ ከሆነ ከእርሷ ጋር ስለሚኖርህ ነገር የማታስብ የማታወራ፣ ትልቅ ቦታ የማትሰጠው ከሆነ እየወደደች እያፈቀረች ትለይሃለች። ምክንያቱም እሷ ትልቅ ቦታ የምትሰጠውን ነገር አንተ ምንም ቦታ ካልሰጠኸው አብራ ሊያቆያት የሚችል ነገር የለም። ብትወድህም ብታፈቅርህም ከእርሷ ጋር ስላለህ ወደፊት ፕላን የማታደርግ ከሆነ የማታስብ ከሆነ ጊዜ የማትሰጥ ከሆነ እሷም ስታወራ ቦታ የማትሰጠው ከሆነ እመነኝ፣ የቱንም ያህል ብትወድህ ትለይሃለች። ይህን ስል ግን ያው ጊዜ አለው አይደለ? ለሁሉም ነገር ጊዜ አለው። ገና እንደተገናኛችሁ ስለ ወደፊት እንድታወራ አይደለም ይህን የምልህ። ጊዜ አለው። የፍቅር ግንኙነት ላይ ሆናችሁ የሆነ የምትጠብቀውን ጊዜ ይሄ እንደየሰው የሚለያይ ስለሆነ ነው በዚህ ጊዜ የማልለው። በዛ ጊዜ ላይ እሷ ከአንተ ጋር ወደፊት ፕላን ማድረግ ስትጀምር መነጋገር ያስፈልጋል። በቃ ግዴታ እሷ እንጋባ ባለችበት ጊዜ ወይም ደግሞ እሷ ስለዚህ ነገር እናስብ እንጀምር ባለችበት ጊዜ ላይሆን ይችላል እኮ ግን ማሰብ ያስፈልጋል። በቃ ለሁለታችሁም ጥሩ በምትለው ጊዜ እየነገርክ የራስን ፕላን እየነገርክ ይሄ ከሆነ በኋላ እንደዚህ ይሆናል፣ ይሄ ካሳካን እኮ ምን ችግር አለው፣ እንደዚህ የሚሉ ነገሮችን ብቻ። የምትወዳት የምታፈቅራት ልታጣት የማትፈልግ ከሆነ ስለ ወደፊት ማሰብና ማውራት መነጋገር የግድ ያስፈልጋል። ወደፊት የማታወራት ከሆነ ስለ ትዳር የማታስብ ከሆነ እንደየጊዜው እንዳልኩት ጊዜ ወስኗል ስለ ትዳር ለማሰብ ግን የማታስብ ከሆነ ስለ ወደፊቱ እመነኝ ትተውሃለች። ስለዚህ አስብበት። ሁለተኛ፣ ራስን ለመለወጥ የማትጥር ከሆነ በስራ ማለት ነው። እንዳልኩት እኛ ሴቶች ወደፊት በጣም ያሳስበናል። ከዛ ደግሞ ሲቀጥል የወደፊት ኑሯችን ያሳስበናል። ኢኮኖሚካሊ ምን አይነት ኑሮ እንደምንኖር ያሳስበናል። ለዛም ደግሞ እየለፋች እየጣረች ሊሆን ይችላል በራሷ። አንተም ደግሞ እንደዛ እንድታደርግ በጣም ትፈልጋለች። እንድትጥር እንድትለፋ ትፈልጋለች። ጎበዝ እንድትሆን ትፈልጋለች በስራ። ይህን የማታደርግ ከሆነ በስራ ቸልተኛ ከሆንክ፣ ሰነፍ ከሆንክ፣ ግዴለሽ ከሆንክ ወደፊት ምን አይነት ኑሮ ነው የሚጠብቀኝ ብላ ታስባለች፣ አርቃ ታስባለች። ስለዚህ ከአንተ ጋር ያላትን ነገር ልታቆም ልትተው ትችላለች ማለት ነው፣ ሰነፍ ከሆንክ። ምክንያቱም ያስፈራታል። ያው እኛ ሴቶች ትዳር ላይ መውለድ ይኖራል፣ ከዛ ልጅ ይመጣል። ሁል ጊዜ የምትሰራ አይነት ሴት እንኳን ብትሆን ሁል ጊዜ ያንን ለማድረጉ እርግጠኛ ላትሆን ትችላለች። ብቻ በአጠቃላይ በምንም ሁኔታ ውስጥ ብትሆን ያንተን ጉብዝና፣ ያንተን ጠንካራ ሰራተኝነት ትፈልገዋለች። ግድና ግድ ነው። በቃ ጎበዝ ሰራተኛ መሆን አለብህ። ራስን ለመለወጥ የምትጥር መሆን አለብህ። ይህንን ስል ዳይሬክት ከገንዘብ ጋር አታያይዙት። በቃ በጣም ትልቅ ሀብታም መሆን አለብህ፣ በቃ እንደዚህ መሆን አለብህ ሳይሆን ባለህበት ነገ የተሻለ ለመሆን ካለህበት ነገ የተሻለ ለመሆን ከራስ ጋር ንጽጽር አድርገህ የምትጥርና የምትለፋ ሰው መሆን አለብህ። ይሄ የግድ ነው። ይህን የማታደርግ ከሆነ የቱንም ያህል ብትወድ፣ የቱንም ያህል ብታፈቅር ልትተው ትችላለች። ስለዚህ አስብበት። ለስራ ጎበዝ ሁን፣ ጠንካራ ሰራተኛ ሁን። ራስን ለመለወጥ ነገ የተሻለ ሰው ለመሆን የምትሞክር ሰው ሁን። ይህን ማድረግ ለእሷ እንዳታጣ ብቻ ሳይሆን ለራስህም በጣም የሚጠቅም ነገር ነው፣ ምንም ጥያቄ የለው። ሶስተኛ፣ ከመጠን በላይ የምትቆጣጠራት ከሆነ መተማመን ከሌለ የፍቅር ግንኙነት የቱንም ያህል አይጓዝም። የቱንም ያህል ብትወድ፣ የቱንም ያህል ብታፈቅር ከአንተ መለየት ቢከብዳትም ነፃነቷን የምታሳጣት የምታስጨንቃት፣ የት ወጣሽ የት ገባሽ እያልክ በቃ የምትጨቃጨቅ የምትቆጣጠራት ከሆነ ትተውሃለች። ምክንያቱም የሰው ልጅ ነፃ ፍጥረት ነው። ነፃነቱን የሚጋፋበት ነገር አይፈልግም፣ አይወድም። ስለዚህ የወደደች ያፈቀረች ሴትም ነፃነቷን የምትጋፋት ከሆነ የማታምናት ከሆነ ትተውሃለች። ስለዚህ ከመጠን በላይ መቆጣጠር አያስፈልግም። ፍቅርንም ማሳያ አይደለም፣ እምነትህን ነው ልትሰጣት የሚገባው።
ልታምናት ነው የሚገባው እንጂ በመቆጣጠር ምንም ነገር ሲጀመር አታድንም። እንድትተው ነው የምታረገው በተቃራኒው ማለት ነው። ስለዚህ እመናት። መተማመን የሌለበት ፍቅር አይዘልቅም። ከመጠን በላይ አትቆጣጠራት። ከመጠን በላይ በቃ ላፊ የምትቆጣጠራት የምትቀና አይነት ሰው ከሆንክ ግን እየወደደች እያፈቀረች እንድትለይህ እያስገደድካት ነው ማለት ነው። ስለዚህ ሄዶ ሄዶ በቃ ሲሰለቻት ሁሉ ነገር ነፃነቷን ስለምትፈልግ እንድታምናት ስለምትፈልግ ትተውሃለች ማለት ነው። ስለዚህ ያን ማታደርግ ከሆነ በደንብ በደንብ ቁም ብላ አስብበት። ምክንያቱም የምትወዳት የምታፈቅራት የምትወድ የምታፈቅርን ሴት የሚያሳጣህ ነገር ስለሆነ። አራተኛ ቁም ነገር ከሌለ ቀልድ ብቻ ከሆንክ እስኪ ያስቡት እናንተ ራሳችሁ። ቁም ነገር ከሌለው በቃ ዝም ብሎ ቀልድ ብቻ ከሆነ ሰው ጋር ምን ያህል መጓዝ ትችላላችሁ? ከባድ ነው አይደለም? አንተም እንደዚህ አይነት ሰው ከሆንክ ስለ ነገ የማታስብ ዛሬን ብቻ በቃ ተደስተ ከእሷ ጋር ጊዜ አሳልፈ ለጊዜ ማሳለፊያ ብቻ የምታያት ከሆነ ስለ ነገ የማታስብ ስለ ህይወት የማታስብ ቁም ነገር የሌለ ለቁም ነገር ጊዜ ለችግሯ ጊዜ የማትደርስ አይነት ሰው ከሆንክ ዝም ብሎ አብሮ ፈታ ማለት አለ አይደለም፣ መዝናናቱን ብቻ የምታስብ ከሆነ የቱንም ያህል ብትወድ፣ የቱንም ያህል በቀልዶች ብትስቅ፣ የቱንም ያህል ከአንተ ጋር በምታሳልፈው ጊዜ ደስተኛ ብትሆንም ቁም ነገር የማታውቅ ከሆነ ሲሪየስ ነገር የማታስብ ከሆነ ትተውሃለች። ስለዚህ ይህንን አታድርግ። ቀልድ ብቻ አትሆን። ቁም ነገር የምታውቅ ህይወት ላይ ያለህን ነገር በቃ ለሁሉም እንደየቦታው የምታደርግ አይነት ሰው ይህን ማድረግ እንዳልኩት ቅድም ለእሷ እንዳታጣ ብቻ ሳይሆን ለአንተም በህይወት በጣም የሚጠቅም ትልቅ ኳሊቲ ነው። አምስተኛ ላይ ደርሰናል። ለፍቅር ግንኙነታችሁ የማትለፋ ከሆነ ሁሉ ነገር ልፋት ያስፈልገዋል አይደለ? እንደየቦታው፣ እንደየስራው፣ እንደየግንኙነቱ ልፋት ያስፈልገዋል አይደለ? ስለዚህ የፍቅር ግንኙነት ላይ ደግሞ መደዋወል አለ፣ መገናኘት አለ፣ ፕላን ማድረግ አለ። ይሄን ብናረግ፣ ይሄ እንደዚህ ቢሆን፣ በዚህ ጊዜ እንደዚህ ቢሆን የሚሉ ነገሮች አሉ። ስራ ይፈልጋል አይደለ? የፍቅር ግንኙነት ትልቅ ስራ ያውም ማለት ነው። ስለዚህ እዛ ላይ አንተ ቸልተኛ ከሆንክ ለመደወል እሷን ለማግኘት ቸልተኛ ከሆንክ እሷ ብቻ የምታገኘ ትወዳታለህ፣ ትፈልጋታለህ፣ ግን ስራ ደግሞ መስራት ያለብህን ስራ ማትሰራ ከሆነ ለምሳሌ መደወል ግድ ነው አይደለም? መደዋወል ጊዜ ጠብቆ በሁኔታዎች እንደየሚያመቹ እንደለመዳችሁበት መደዋወል ያስፈልጋል አይደል? ያን የማታደርግ ከሆነ ቸልተኛ የሆንክ ከሆነ ሁሉ ነገር ከእርሷ እንዲመጣ የምትጠብቅ ከሆነ ለመገናኘት ቀጠሮ ለመያዝ የሆኑ አዳዲስ ነገሮችን ለማድረግ ወደኋላ የምትል ከሆነ ቸልተኛ ከሆንክ የፍቅር ግንኙነት ላይ መስራት ያለብን ስራ ማትሰራ ከሆነ ኮሚትመንት ስለሚፈልግ ትጋት ስለሚፈልግ ትተውሃለች። ምክንያቱም ይሰለቻል። በአንድ ወገን እየወደድካት ነው፣ ግን ማድረግ ያለብን ነገር እያደረክ አይደለም። እንድትደውል ትፈልጋለህ። ስትደውል በቃ ጥሩ አድርገህ ታዋራታለህ ምናምን፣ ግን አንተ ያን አታደርግም። ይሄን ማታደርግ ከሆነ ይሰለቻታል፣ ትተውሃለች ማለት ነው። ከአንተ ብቻ ከእርሷ ብቻ እየመጣ ማስቀጠል አትችልም ይሄን ነገር። ስለዚህ መስራት ያለብን ማድረግ ያለብን ነገር ለፍቅር ግንኙነታችሁ የምትፈልገው ከሆነ እንዳይቋረጥ የምትፈልግ ከሆነ ማድረግ ያለብን መወጣት ያለብን ኃላፊነት መወጣት ይኖርብሃል ማለት ነው። እዚህ ላይ በደንብ አድርገህ አስተውል። በመጨረሻ የማታዳምጣት ከሆነ የምትናገረውን ነገር እየሆነ ያለውን ነገር ህይወቷ ውስጥ መታ ስትነግር ሊሆን ይችላል፣ የምታስበውን ነገር ሊሆን ይችላል ስትነግር ጆሮህን የማትሰጣት ከሆነ እኛ ሴቶች የሚያዳምጠንን ወንድ በጣም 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 እንፈልጋለን። በጣም ብዙ ነው የምናወራው፣ በጣም ብዙ ነው የምንናገረው። ሊሰለች ይችላል፣ ግን የምትወዳት ከሆነ እርሷን ማጣት የማትፈልግ ከሆነ የግድ የግድ ልታዳምጣት ይገባል። በቃ ልመደው ይህን ነገር። ማዳመጥ ብዙ የማትችል አይነት ሰው ከሆንክ መልመድ ይኖርብሃል። ምክንያቱም ብዙ ነው የምናወራው እኛ ሴቶች እና ደግሞ ስናወራ እንድታዳምጡን እንፈልጋለን። ስለዚህ አብራህ ያለችው ሴት ብዙ ነው የምታወራው፣ ብዙ ነገር ልትነግር ትችላለች። ስለ ራሷ፣ ስለማይሆነውም፣ ስለሚሆነውም ብዙ ልታወራ ትችላለች። ስታወራ አብርሃት ስትሆን ማዳመጥ የግድ የግድ ይኖርብሃል ማለት ነው። ማታዳምጣት ከሆነ ማትሰማት ከሆነ ቦታ ማትሰጠው ከሆነ እሷ ስለምታወራው ነገር ስለሚሰማት ስሜት ችላ የምትል ከሆነ እየወደደች እያፈቀረች ትተውሃለች። ምክንያቱም የሚያዳምጣት የሚረዳት የሚሰማት ሰው ስለምትፈልግ ማለት ነው። እነዚህ ነገሮች የምታደርግ ከሆነ ሴት ልጅ ትተውሃለች። ስለዚህ እባክህ እባክህ እነዚህ ነገሮች አታድርግ። የምትወድ የምታፈቅር ሴት ጥላህ እንድትሄድ አታድርግ። በአንተ ምክንያት ጥላህ አትሂድ። የዛሬው ቪዲዮ ይህን ይመስል ነበር። እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አድርጌ አመሰግናለሁ። ቪዲዮን ላይክ ማድረግ፣ ኮሜንት ላይ ደግሞ የትኛው ሀሳብ እንደተመቻችሁ በየትኛው እንደምትስማሙ ከዚህ በፊትም ያላችሁን ልምድ ጻፉልኝ። በቀጣይ የምንሰራላችሁ የምትፈልጉት ነገር ካለም ጻፉልኝ። ቪዲዮን ላይክ ማድረግ እንዳይረሳ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ቻው።